የድረገጽ የለቱ ተረኛ አርታኢ አብዱላዚዝ ዩሱፍ እዚህ ስቱዲዮ መሰናዶቹን ይዞ ተገኝቷል። ተነስተልን ጌታቸውና ሩት እንግዲህ ከምሽቱ ጀምሮ በዓለም አቀፍ ሚዲያም በማህበራዊ ድረገጾችም ትኩረት የሳቡ ጉዳዮችን ይዤ መጥቻለሁ። እንግዲህ የመጀመሪያው ጉዳይ እንግዲህ አሸባሪው ህወሓትን ይመለከታልና አሸባሪው ህወሓት ብዙዎቹ የሚታወቀው ብዙ ጊዜ አሁን አብዛኛዎች በሚባል ደረጃ አሁን አፋርና በአማራ ክልል ባደረሰው ጥፋት ነው ብዙዎቹ የሚያስተውሱትና ግን ይሄ እንትን ከዚህ ቀደም የጀመረ ነው። አሁን አንድ የሲቢኤስ እንግዲህ አሜሪካ ታዋቂ ቴሌቪዥን ነው ከሱ ጋር አብሮ ሲስተር ካምፓኒ የሆነ ኪሚ ቲቪ የሚባልና እሱ አሁን በተለይ ከ18 አመታት በፊት በጋምቤላ አኝዋክ ብሔረሰብ የተደረገውን ጭፍጨፋ አስመልክቶ ለዛ ምስክርነት የሰጠ ግለሰብ አለና ያ ምስክር ለባይደን ምስክርነት ሰጥቷል ግለሰቡና እንግዲህ ከዚህ ቀደም እንዳለ ቤተሰቡም መንደሩም እንደወደሙበት ይገልጻልና እንግዲህ ቪዲዮውን ይጋብዘንና ዳይሬክተሩ እሱ ላይ መወያየት እንችላለን ጠቃሚ ነገሮችን ሲያነሳ Dakota County Technical College. However, outside the event, protests ensued over mass killings in Ethiopia. KIMT News 3's Alec Lasham spoke with the local city councilor about his connection to the tragedy in Ethiopia. Alec? Yeah, Katie, I had the pleasure to sit down with Obala today in Austin City Hall to discuss this week's protests that hit close to home for the councilman. Following President Biden's infrastructure law address this week, national, state, and local leaders were given the chance to meet the commander-in-chief before he departed on Air Force One. Austin City Councilman Obala was among those shaking hands with Biden and says he shared his story with the president. The story that I shared with the president, a little glimpse of my story, was that I'm a genocidal survivor from Ethiopia. And when I was at the age of 8, I saw my uncle get slaughtered in front of me. I saw my cousin being shot. And then that genocide left our small town in hash. Everything was burned down. You can see blood everywhere. Obala says the violence was committed by the Tigray People's Liberation Front, which is currently at odds with the acting Ethiopian government. Tuesday, outside the Technical College in Rosemont, protesters demanded an end to Prime Minister Abiy Ahmed's government. Obala says what's happening now is a power struggle between the former and acting government. But now the TPLF, who've been in the government for 27 years and never done anything, they're only focusing on one tribe. They want to go back to the government saying that what Dr. Abiy Ahmed is not good. And it's frustrating because they've been in power for 27 years and they haven't done anything for the majority of Ethiopian. እንዳያችሁት ነው እንግዲህ በጣም በ8 አመት ጀምሮ ነው እንግዲህ በኬንያ በኬንያ ስደተኞች ካምፕ አድርጎ በ8 አመቱ ወደ አሜሪካ ገብቶ እንግዲህ ይሄ ኦባላ የሚባለው ጋምቤላዊ የጋምቤላ አንዋክ ብሔረሰብ ተወላጅ ነው። ይሄ ግለሰብ አሁን በሚኒሶታ በአሜሪካው በ2020 የአሜሪካ ምርጫ በሚኒሶታ የኦስተን ከተማ ምክር ቤት ላይ አሸንፎ የመጀመሪያው ጥቁር እና የከተማው የኦስተን ከተማ የመጀመሪያው ጥቁርና ስደተኛ ሆኖ የተመረጠ ግለሰብ ነው። ይሄ ግለሰብ ነገር ግን ሲናገር በጣም ለዛ ነው አሁን በርካታ አሰቃቂ ነገሮች በፊት ለፊት አይኑ ያየ ቤተሰብ አባላቶቹ የጄኖሳይድ ጥቃት እንደደረሰባቸውና የዚህ የጄኖሳይድ ጥቃት ሰለባም እንደሆነና ከዛ የተረፈ ሰርቫይቫል እንደሆነም የገለጸ የነበረበት ሂደት የተከታተል ነበር። ለባይደንም ይሄንን ሐሳቡን ራሱ ማንሳቱ የሌላኛው የሰብአዊ መብት ተሟጋች ራሱ አስብሎታል። ቡድኑ ላንድ ወገን ብቻ ያደላይ ነበር ለአብዛኛው ለማጆሪቲ ለሆነ ወይ ለአብዛኛው ኢትዮጵያውያን ምንም ያልፈየደ ቡድን እንደነበረና 27 አመት የነበረውን የጭቆና አገዛዝ በተመለከተም በሰፊው ያራራበት ነው። ይሄ ምናልባት እውነታውን በፍንትው አድርጎ በባጭር መንገድ የገለጸበት ይመስለኛል። ሰሚ ካገኘ እንግዲህ በደንብ አሁን ባይዘው አንድ ልክ አሁን ትሬንዱን አሁን ባይዘው አንድ ቡድን ከመሬት ተነስቶ እንደዚህ ጨፍጫፊ ወራሪ ሊሆን አይችልም። ትሬንድ አለ ማለት ነው። ከዚህ በፊት የሲዳማውንም ማስተዋወስ ይቻላል። አሁን ምንድነው እዚህኛው በዚህ ልጅ ታሪክ ውስጥ ብዙ ነገሮችን ማየት እንችላለን። አሁን ብዙ ሰዎች አሁን ይሄ እንዳጋጣሚ ጥሩ ደረጃ ደርሶ እንደዚህ ለማውራት በቃ እንጂ ስንት ባክኖ የቀሩ ብዙ ታሪክ ያላቸው እንዲ ታሪካቸውን በዚህ ደረጃ ማውራት ማይችሉ ስንት ግለሰቦች ሊኖሩ እንደሚችሉ ማስንተን ማድረግ ይቻላል። በዚህኛው እንትን ማየት ይቻላል። ነገር ግን እንዳልከው ነው ህወሓት ለ27 አመታት በስልጣን ላይ በቆየበት ጊዜ ምንም ለኢትዮጵያ ምንም እንዳልፈየደ ይገልጻል።
በርግጥ እንዳወደመ መንደሩን የሱን አካባቢ መንደሩም ሰው ከመግደል በተጨማሪ መንደሩም እንዳወደ ባይዘው ይሄ ትርጉም አለ ሰው ከመግደል በተጨማሪ ጄኖሳይድ እሱ የሚገልጸው የዘር ማጥፋት አካሂዷል እንግዲህ ከ18 ዓመታት በፊት የተካሄደ እንትን ነው ከዘር ማጥፋት በተጨማሪ መንደሩም መውደሙን ይገልጻል እንግዲህ ይሄም ትልቅ በማህበራዊ በትዊተር እየተሰራጩ ካሉ ቪዲዮዎች መካከል ነው ይሄ ትልቅ ማሳያ ነው ብሎ መውሰድ ይቻላል ሌላው ቅድም እናንተ ያነሳችሁት ቅድም እንግዳም ጋብዛችሁ ነበር ስለ አፍሪካ ማግኘት ያለባት ቦታ ብላችሁ ስታነሱ ነበር ነው ይሄንን በተመለከተ እንግዲህ አፍሪካ ከውጭ ጥገኝነት መለቀቅ አለባት ሲሉ እንግዲህ የሩዋንዳው ፕሬዝዳንት ፖል ካጋሜ ትላንትና በትዊተር ገጻቸው በአፍሪካ በሲቢሲ አፍሪካ ትዊተር ገጽ ገልጸዋልና ይሄን በተመለከተ እንግዲህ ከውጭ በሚገኝ ድጋፍ ላይ ጥገኛ ሆኖ መቆየት እንደሌለባት አፍሪካ ገልጸዋል ከዚህም በተለይ አሁን በጤና ዘርፍ ላይ መንግስታትና የህዝብ ተወካዮች ምክር ቤት እንደዚህ በጣም መሰረታዊ በሆኑ ነገሮች ላይ እንትን መደረግ አለባቸው አፍሪካውያን ራሳቸውን መቻል አለባቸው የሚሉ ነገሮች ናቸውና ጥያቄው ግን እዚህ ጋር ነው የሚመጣው አሁን ራስን ለመቻል ከጥገኝነት ለመውጣት በመታረገው ጥረት ነው አሁን ችግሩ የሚመጣው አሁን በዚህ አሁን ራስን ዲፔንደንት ሆኜ እኔ ራሴን መርጬ ወደ ተሻለ ቦታ ሄዳለሁ ብለ በመታሰብበት ጊዜ ነው አሁን ይሄ ሁሉ ውርጅብኝ የሚመጣብህ ሆን ብሎ ጥገኝነት ባይዘው አንድ ጊዜ ባለመቻል ጥገኛ ትሆናለህ ከሌሎች እርዳታ ልታገኝ ይችላል ግን አሁን እንደሚገለጸው በአፍሪካ ላይ የሚደረገው ጥገኝነት አሁን የሀብት ማነስ ወይም የእውቀት ማነስ ብቻም ሳይሆን ሆን ተብሎ ጥገኛ እንድትሆን እና ጥገኛ ስትሆን የፈለከውን አላማውን ማስፈጸሚያ ትሆናለህና ከዛ አንፃር ነው እንደሚታየው እና ከዚህ ጋር በተያያዘ በደንብ ይሄን ነገር የገለጸች አንድ ሴራላዊ የሆነች ማሪያንስ ባርት ዊሊያም ትባላለች ቴድ ሾው ላይ በደንብ ገልጸዋለች እና ይሄንን የሷ አሁን ምዕራባውያን የገለጸችበት መንገድ በጣም አሁን እንግዲህ ኢትዮጵያ የምታወራው ነው የሚመስለው አሁን ዳይሬክተራችን ይጋብዘዋል እና ያንን አፍሪካውያን ምዕራባውያን ስትገልጻቸው በቀን ሰጥተው በጨለማ የሚቀሙ ናቸው ትላለችና እንግዲህ ዳይሬክተራችን ይጋብዘውና ዘላይ ማማውራት ነው One thing that keeps me puzzled, despite having studied finance and economics at the world's best universities, the following question remains unanswered. Why is it that 5,000 units of our currency is worth 1 unit of your currency, where we are the ones with the actual gold reserves? It's quite evident that the aid is in fact not coming from the West to Africa, but from Africa to the Western world. The Western world depends on Africa in every possible way, since alternative resources are scarce out here. So how does the West ensure that the free aid keeps coming? By systematically destabilizing the wealthiest African nations and their systems, and all that backed by huge PR campaigns, leaving the entire world under the impression that Africa is poor and dying and merely surviving on the mercy of the West. Well done, Oxfam, UNICEF, Red Cross, Life Aid, and all the other organizations that continuously run multi-million-dollar advertisement campaigns depicting charity porn. While one hand gives under the flashing lights of cameras, the other takes in the shadows. Former French President Jacques Chirac stated in an interview recently that we have to be honest and acknowledge that a big part of the money in our banks comes precisely from the exploitation of the African continent. እንግዲህ የገለጸችበት እንግዲህ ቋንቋ በጣም አንዳንድ ጊዜ በዚህ ደረጃ ነው ወይ አሁን እኛ ምዕራባውያን እየተረዳን ያለ ነው የሚለውን ጥያቄ የሚያስነሳ ነው ያለ ማህገራቱ የሚሰጡ ይመስላሉ ነገር ግን ዋናው ሪሶርስ የሚሄደው ከአፍሪካ ስለመሆኑ አነሳለች ከአፍሪካ ነው አሁን ከገለጸችው መካከል ሀብታም አገራት ማለት የአፍሪካ ሀብት ያላቸው አገራት
ሆን ብሎ ሲስተማቸው አቅም እንዳይኖራቸው ይደረጋል ሲስተማቲካሊ ዲስታብላይዝ ይደረጋል ማለት በተለይ የምዕራቡ ዓለም በተለይ በአፍሪካ ሀብት ላይ ጥገኛ ነው ከአፍሪካ በመሄድ ሀብት ነው ጥሪቱን ያፈራውና ያካበተው ከዚህ ባሻገርም ደግሞ ምናልባት ጃክ ሽራክ ተናገሩ ብላ የጠቀሰችው ነገርም አብዛኛው ባንኮቻችን ውስጥ ያለው ገንዘብ ከአፍሪካ እየተመዘበረና በተለያየ መንገድ እየተዘረፈ የወጣ ሀብት መሆኑን ማመን አለብን የሚለው ጉዳይ ተናገሩበት ነው አሁን ስትጀምር ራሱ ንግግሯን ስትጀምር እንግዲህ በትላልቅ ዩኒቨርሲቲዎች በመራባውያን ትላልቅ ዩኒቨርሲቲዎች እንደተማረች ትገልጻለች ለምንድነው አሁን የሲራሊዮን የኛ አንድ ገንዘብ በሌሎቹ 5000 የሚመነዘረው ለምንድነው የወርቁ ምንጮች እኛ ሆነን ሳለን አሁን ጠይቅ እስታየውን ነገር አሁን ምን ይደረጋል አሁን አነጻጽር አሁን እየተደረገ ያለውና እሱ ይሄ ባይዘይ ከአመት በፊት በቴድ ቶክስ በአነቃቀኝ ንግግር የሚደረግበት እንት ነውና እዛ ላይ የተናገረችው ነው እና ምንድነው የሚደረገው ሆን ተብሎ አሁን አገራት በተለይ እንደዚህ አቅም ሲኖራቸው ጉልበት ሲኖራቸው መጀመሪያ የሚደረጋል አቅም እንዳይኖራቸው በማድረግ በፒአር ወይም የህዝብ ግንኙነት ዘመቻ ይለቀቅባቸዋል ይሁን አነጻጽር ከኛ ጋር ዘመቻውን አሁን ኢትዮጵያ ላይ የሚደረገው ዘመቻ ከዚህ ጋር ማነጻጽር ነው ከዛ በኋላ አቅምህ ደክሞ እንትን ስትል ደግሞ ምንድነው እነሱ ረጂ አሁን ባይዘይ ብዙ ሰዎች መራባውያን ሀገራት አሁን በኤንጂኦቻቸው ምናምን ነገሮች አይቶ ደጋፊ በቃ ለደሃ ሀገራት የሚደግፉ ናቸው ድጋፍ ይሰጣሉ የሚሉ የዋህ በጣም በርካታ ነው ያለውና ይሄን የሚያደርጉት ለአገራቱ አዝነው ሳይሆን በቃ ጥገኛ ስትሆን ቅድም የራሳቸውም ተልኮ ስላላቸው አሁን ለዚህ ማሳያ አሁን አፍሪካ ለምሳሌ 1 ቢሊዮን ቅድም ሲነሳ ነበር 1 ቢሊዮን በላይ ህዝብ ያላት አይደል አሁን እና ፈረንሳይ እና እንግሊዝ ከኢትዮጵያ ግማሽ ህዝብ ያላቸው ናቸው 60 ምናምን 70 ሚሊዮን ማይሞላ ህዝብ እነሱ አሁን በአፍሪካ ቋሚ ድምጽ በመሻር የሚለውን ተቀምጧል ግን አፍሪካ እንዳለ 1 ቢሊዮን ህዝብ በዛ አይወከልም እንትኑ ኢፍታዊነቱን ነው ማለት ነው ይሄ ግን አቅም ሲያገኝ አፍሪካ አሁን አቅም ካገኘ ይጠይቃል የመፍት ጥያቄ ይጠይቃል እና አሁን እኛ የኢትዮጵያ ውስጥ ቢደረጋው ሁሉና ከዛ ጋር ማያያዝ ነው ያለበት ማለት ከእንትን ጋር ብቻ ሳይሆን አንተ ወጥተህ አሁን ያልፋል ከሆነ በአይዞ የተሻገሩ ማገራት አሉ አሁን በጣም ይሄን ነገር እንትን ተሻግረው ወደ ተሻለ ነገር ወደ ተሻለ ራሳቸውን ችለው በራሳቸው መመረት የቻሉ አገራት አሉ አሁን ይሄንን ግን እስክትሻገር ድረስ ያለው ፈተና በጣም ከባድ እንደሚሆን እንጂ ከልጅቷ ንግግር መረዳት ይችላል የተባለው ነገርም እኮ ከአፍሪካ በሚመዘበር ሀብት መልሶ በርዳታ ስም ቀደም ሲል በስሉም በደንብ ተመልክተናል በኪሻ ውስጥ የተከተተ ስንዴ ተመልሶ ይመጣልሃል ያም ሲሰጥ ደግሞ በካሜራ ፊት ካልሆነ አይሰጥህም ስለዚህ አንዳንድ ጊዜ የሚደረገው ድጋፍም አንዳንድ ጊዜ ለታይታ ጭምር ብቻ ይሆናልና ካሜራ አንዱ ይወስዳል አንዱ ካሜራ ይወስዳል እንደዛ ያደርጋልና አፍሪካ ውስጥ ያለውን ሪሶርስ ይሄ ማቀናጀትም ጭምር ይፈልጋል የሰው ሀብታቸውንም አጠቃላይ የተፈጥሮ ሀብታቸውንም እንደ ሀብት ተጠቅመው በቴክኖሎጂ ላይ ተረማምደው ወደ ተሻለ ከፍታና ለልና ያደጉ ሀገራት በርካቶች ናቸው ቀደም ሲል እንደውም ስናነሳው የነበረው የቻይናን ተሞክሮም ነበርና ቻይና ምናልባት ከ40 ዓመታት በፊት የነበረችበትን ነገር ከዛ በኋላ ደግሞ አሁን ባለም አጠቃላይ ኢኮኖሚና የፖለቲካ አስተላለፍ ላይ የመጣችበትን ደረጃም የምናስተውለው ነገር ነውና በአጭር ጊዜ ውስጥ ብዙ ለውጦች ሊመጡ እንደሚችሉም የምናይበት ነው ከመራባውያን ጫና በራሷ ፖሊሲ በቃ በራስ መላቀቅ ይችላል ጠንካራ ሆነ የሥራ ባህል ይሄ ግን ሲደረግ በጣም በርካታ ነገሮች ያስፈልጋሉ እንዲሁ ዝም ብሎ ታላቅነት አይመጣም ኢትዮጵያ እኮ ታላቅ ነበረች ወደፊት ታላቅ ትሆናለችም የሚባለው በልጆቿ ጥረት ነው የምትታፈረው የምትከበረው ታላቅ የምትሆነው ስለዚህ ጠንካራ የሆነ የሥራ ባህል ያስፈልጋል ጠንካራ የሆነ ኢኮኖሚ ለመገንባት የሚያስችል ዕውቀትና የቴክኖሎጂ ብቃትን መታጠቅ ያስፈልጋል ካለም ጋር ተራማጅ የሆኑ ነገሮችንም ጊዜው በሚዋጀው መልክ ይዞ መቀጠልም ጭምር ያስፈልጋል ቀደም ሲል የነበሩ እንግዳችን እንደውም ሲናገሩ በአፍሪካ ውስጥ ቋሚ መቀመጫ ይኑራቸው ከተባሉ ሀገራት የመጀመሪያዋ መሆን ያለባት ኢትዮጵያ ናት ምክንያቱም ኢትዮጵያ የነጻነት ቀንዲል ናት ፈርቀዳጅ ናት ለአፍሪካውያን ለዓለም ምሳሌ መሆን የምትችል ሀገር ናት ስለዚህ በአፍሪካ ውስጥ ሪፕሬዘንቴሽን ወይም ውክልና የሚያስፈልግ ከሆነ ቋሚ መቀመጫ ሊኖራቸው ከሚገቡ ሀገራት መካከል የመጀመሪያውና ቀዳሚዋ ኢትዮጵያ መሆን አለባት የሚለውን ጉዳይ ሲያነሱ ነበር ትክክል እንግዲህ ካለን ሰዓት እንዛ እንግዲህ ለምንድነው ብዙ የሚያናገር ነው በጣም በእንትኖቹ በተለይ የነሱ ሴራ ሌላው ተረቶ ወደ ተግባር ቅድም ያልካቸው ተግባር ካልፈጸመ ከባድ ነው ብዙ ሴራ ነው ያለውና ከዛ አንፃር እንግዲህ ኢትዮጵያን ተረቶ ይሄን ነገር ማድረግ በዚህ ደረጃ መሆኑን መረዳት አለባቸው ሌላው ወደ መጨረሻው መረጃ ነው ማመራውና አሁን
ይሄ ምንድነው አንዳንድ ጊዜ በጦርነት በመናም ስትጨናነቅ ፈጠራዎችም አብሮ እንደሚመጡ እንግዲህ ይነገራልና እንግዲህ የጠለምት ወረዳ ወጣቶች ፋኖዎች የሰሯት ዲሽቃ አለችና ያቺ ማለት ባይዘይ አንዳንዶቹ በጣም ሲያደንቋል ነበር አንዳንዶቹ ደግሞ እቺ እንዴት ናት የሚል ነገር ትንስለ ይሄ አሁን ከዚህ ሀ ብለ እንደዚህ ያልከው ነው እንትን የሚለውና እንግዲህ ዳይሬክተራችን ይጋብዘውና እንግዲህ ሰዓት ካለ ሪአክት ማድረግ ትችላላችሁ انت ولا الفرق انت ትንሽ ትመስላለች አሁን ቀላል ነገር አይደለም በነገራችን ላይ ሁሉ ነገር የሚጀምረው ከስክራች ነው ከዜሮ ነው የሚጀምረው ይሄ ከዜሮ ተራምዶ የሆነ ደረጃ ላይ ደረሰ ነው ምንም ጥያቄ የለውም አንዳንድ ጊዜ እኮ እንግዲህ ይሄ ምናልባት በአርሶ አደሮቻችን የተሰራ ነው ይሄ ደግሞ በዘመናዊ ቴክኖሎጂ በተማሪ ሰው ኃይል በተለያየ መንገድ ደግሞ ከስተማይዝ እየተደረገም ደግሞ ማደግ ቢችልና የሆነ ነገር ቢጨመርበት ደግሞ ምን ያክል ውጤታማ ስራዎችን መስራት እንደሚችል ሁሉን ነገር ባይዘው ከማናናቅ መጀመር የለበትም ሁሉን ነገር ከማድነቅ ወይም ደግሞ ለከፍታው በሚመች መልክ ሐሳቦችን ከመስጠት መነሳት መቻል አለበት ብዬ አስባለሁ ነው ትክክል ለዛው ነው የጋበዝነው ይሄን ተሰጠነው ይሄ ማለት ሀ ተብሎ የተጀመረ ነገር ቀጣይ ደግሞ ልክ ምናልባት ቅድም እንዳልከው ቆጥቶ ተጨምሮ ብዙ ነገሮች ሊሰሩ ይችላሉ ቅድም ግን ያልነውን ይሄ እነዚህ ከቀድሙ ጋር አብሮ ይሄዳሉ ማለት ነው እንግዲህ ለዛሬ በዓለም አቀፍ ሚዲያም በማህበራዊ ድረገጽ ውስጥ ትኩረት የሳቡ ጉዳዮች የኔ መሰላሉ ሩትና ጌች እናመሰግናለን አብዱልአዚዝ መልካም ቀን እንላለን